አክብሮታዊ ሰላምታችን በእያላችሁበት ድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች እነሆ ሁለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ ኢትዮጵያውያን ካንቱናቸው አሉ ጠቅላይ ሚኒስትሩ። በፈጣሪ ጣልቃ ገብነት ለውጡ መጣ የሚሉት የቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝንም ይዘው ጉዞ አድርገዋል። ዝርዝሩን ይዘናል። ጦሩ የኢትዮጵያን ድንበር መልሶ ተቆጣጠረ። ይህን ተከትሎም በርካታ ኢትዮጵያውያንና ኤርትራውያን እየታሰሩም ናቸው። ከዚህ ጋር የተያዘ ሰፋ ያለ ጥንቅርም ታደምጣላችሁ። ሌላኛው የክፍለ ጦር አዛዥ ወደ ፋኖ ኃይሎች ከተቀላቀሉ ማግስት በጎንደር ዙሪያ ባሉ አካባቢዎች ውጊያ መቀስቀሱ ተነገረ። የምስራቅ እዝና የሰሜን ምስራቅ እዝ ደግሞ በክልሉ በርካታ ወጣቶችን ገደል የሚሉ መግለጫዎችን አውጥቷል። እናስማቸዋለን። ከቀናት በፊት በህዋትና ብልጽግና ስብሰባ ላይ የጆ ባይደን ልዩ መልእክተኛ እንደሚሳተፉ መዘገባችን ይታወሳል። አሜሪካን በድጋሚ መልእክተኛ ወደ ኢትዮጵያ እንደሚሄዱ አሳውቃለች። ይህንንም ይዘናል። ከሶስት ቀናት መጉላላት በኋላም ወደ ማይጸብሪና ጸለም ተፈናቃዮች መመለስ ጀመሩ። ቁጥራቸው 5000 የሚጠጉ ተፈናቃዮች ተመልሰዋልም ተብሏል። ሌላኛው መረጃችን ነው። የኬንያው ፕሬዝዳንት ዊሊያም ሩቶ ከሀገሪቱ ወጣቶች ጋር በማህበራዊ ሚዲያ ተወያዩ። ያዘጋጁትን የፋይናንስ ህግ ውድቅ እንዲያደርጉ ያስገደዳቸው የወጣቶች ተቃውሞም የተደራጀበት ማህበራዊ ሚዲያ መድረክ ላይ በመቅረብም ታሪክ ሰርቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሁንላችሁ። ሌላኛው የክፍለ ጦር አዛዥ ወደ ፋኖ ኃይሎች ከተቀላቀሉ ማግስት በጎንደር ዙሪያ ባሉ አካባቢዎች ውጊያ መቀስቀሱ ተነገረ። የምስራቅ እዝና የሰሜን ምስራቅ እዞች ደግሞ በክልሉ በርካታ ወጣቶችን ገደልን የሚሉ መግለጫዎችን አውጥቷል። በክልሉ ርዕሰ መስተዳድሩ አቶ አረጋ ከበደ ከፋኖ ኃይሎች ጋር እጅ ለእጅ እንጨባበጣለን በሚሉበት፣ ጄኔራሎችም የሰላም አምባሳደሮች ተደርገው በሚቀርቡበት በዚህ ሰሞን ወታደራዊ ስምሪቱ ግን አሁንም የተቋረጠ አይደለም። የቀድሞ የልዩ ኃይል አዛዥ የነበሩትና ጀነራል ማዕረግ የሚጠሩ ሰዎች ወደ ፋኖ ኃይሎች መቀላቀል ደግሞ ለዚህ አስተዋጽኦ እንደሚኖረው ይታመናል። ትናንት የአማራ ልዩ ኃይል የክፍለ ጦር አዛዥ የነበሩት ኮሚሽነር ተዘራ ንጉሴም በጎንደር አካባቢ የሚንቀሳቀሱ የፋኖ ኃይሎችን መቀላቀላቸውን ተከትሎም በጎንደር ከተማ ቅርብ ርቀት ባሉ አካባቢዎች ውጊያዎች ተቀስቅሰዋል። ትናንት በጎንደር በተለይም አዘዙ አካባቢ የመከላከያ ሰራዊት አባላት ከፍተኛ የተባለ ወታደራዊ እንቅስቃሴን ያደርጉ ነበር የሚሉት ምንጮቹም የቤት ለቤት ፍተሻ ሲያከናውኑ እንደነበርም ነው ያነሱት። በዛው አካባቢ በሚገኘው ኤርፖርት ላለፉት ተከታታይ ቀናት ወታደራዊ በረራዎች በተደጋጋሚ ተከናውኗል። ዛሬ ደግሞ በማዕከላዊ ጎንደር ደንቢያ ጉራን በአካባቢ ጠንከር ያለ ውጊያ ስለመቀስቀሱ ታውቋል። የደረሰው ጉዳት ግን በውል አልታወቀም። በትናንትናው ዕለት ከፍተኛ ሰብአዊ ጉዳት የተመዘገበበት ውጊያ የተደረገው በሰሜን ሸዋ ዞን የአማራ ክልልን ከአፋር ክልል ጋር በሚያዋስነው ቀጠና አልዩ አምባ አካባቢ ነው። ከአልዩ አምባ እስከ አንኮበር ባሉ ስፍራዎች ላይ በዋለው የተኩስ ልውውጥ በርካቶች መገደላቸውን የተገለጸው በደቡብ ጎንደር ኪንፋዝ በቀላም በምስራቅ ጎጃም ሞጣ በደቡብ ወሎ ደገራ አካባቢዎችም ትናንትም ጥቃቶችና የተኩስ ልውውጦች የተመዘገቡባቸው ስፍራዎች ነበሩ። ሰላምን ይሻሉ የሚባልላቸው ወታደራዊ አመራሮች የሰጡት መግለጫ ደግሞ በርካታ ሰዎችን በክልል ውስጥ ደመሰስን ያሉበት ነው። በሌተናንት ጀነራል አሰፋ ቸኮልና መሐመድ ተሰማ የሚመሩት የሰሜን ምስራቅና ምስራቅ እዞች በቅደም ተከተል በቢቡኝ ጎጃምና በደንሳ ወሎ በርካታ የክልሉ ወጣቶችን ደመሰስን ሲሉም ነው የገለጹት። ለአበዳሪ ተቋማት ሲባል ያላስቸኳይ ጊዜ አዋጅ በክልሉ በቀጠለው ጦርነት በየዕለቱ የሚገደለው የሰው ቁጥርም ቆጣሪ ያጣ ይመስላል። አሳዛኙ ጉዳይ አገዛዙ የሚፈጽማቸውን የጅምላ ግድያዎችን ጭምር ደጋግሞ መካዱና ለመቀጠል መወሰኑም ነው። ከሰሞኑ ጠቅላይ ሚኒስትሩ እኛ በጅምላ አንገድልም ያሉበት ክህደትም ተሰናባቹ የሰብአዊ መብቶች ኮሚሽነር የሚጠበቅ ምላሽ ብለው አገዛዙ ለአመታት የጨፈጨፋቸውን ሰላማዊ ዜጎች ሲክ ቅድ ስለመክረሙ ያስታወሰ ምላሽ ሰጥተውም ነበር። ኢትዮጵያውያን ካንቱ ናቸው አሉ ጠቅላይ ሚኒስትር አብይ አህመድ። በፈጣሪ ጣልቃ ገብነት ለውጡ መጣ የሚሉትን የቀድሞውን ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝን ይዘውም ጉዞ አድርጓል። አቶ ኃይለ ማርያም ደሳለኝ ሚሊዮኖችን የገደለውን ጦርነት ያመጣውን ለውጥ የፈጣሪ ጣልቃ ገብነት ያመጣው ነው ካሉ በኋላም የተለያዩ አጋጣሚዎች ላይ ግን የወቅቱ የብልጽግናው ፕሬዝዳንት ሀገር እያፈረሱ ስለመሆኑ ሲናገሩ እንደሚሰሙ የቅርብ ሰዎቻቸው ይገልጻሉ። በተለይም ከሁለት ዓመታት በፊት የኬንያን ምርጫ በታዛቢነት ለመሳ
ለመሳተፍ ወደዛው ባቀኑበት ወቅት ያገኙአቸውን ፖለቲከኞች ለምን ጣልቃ ተገቡም የሰው ሀገሩን ያፈረሰው ቆ ነው ሲሉ መናገራቸው ተሰምቶም በወቅቱ መነጋገሪያም ሆኖ ነበር። ይህንን አቋማቸውን በተለያየ ጊዜ ሲናገሩ የሚደመጡትና ኮራት በፊት ደግሞ ወዳምልኮ ስራ መግባታቸውን አሳውቆ የነበሩት የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ከሰሞኑ ግን ከብልጽግናው ፕሬዝዳንት ጋር ታይተዋል። የመጀመሪያው ከቀናት በፊት በፓርላማ ውስጥ ተገኝተው የታዩበት አጋጣሚ ነው። ዛሬ ደግሞ ወደ 40 ምንጭ አብሯቸው ተጉዟል። ኢትዮጵያውያንን በተለያዩ ጊዜያት በስድብ ቃላት ሲገልጹ የሚታወቁት የብልጽግናው ሰው ጠቅላይ ሚኒስትር አብይ አህመድ ዛሬ ደግሞ ከንቶች ነን ሲሉ ተናግሯል። ያለንን ማድነቅ የተሰጠንን ማየት የተሳነን ብኩን ፍጡራነን ኢትዮጵያውያን ሲሉም ነው የሚመሩትን ዜጋ የዘለፉት። የተሰጠንን ማየት ተስኖን፣ ያለን ማወቅ ተስኖን፣ የእኛን እያራከስን እየናቅን፣ የሰው እንድናፈቅን የሰው እንዳደነቅን ከንቱ ሆነን ዘመናችን መጨረሳችን ያሳዘነኝ። በርግጥ ጠቅላይ ሚኒስትሩ የመሳራለትን የማያደንቅ ህዝብ ነው ካሉበት ሰሞንኛ ንግግራቸው በተጨማሪም ለበርካታ ጊዜያት ህዝብን ሲሰድቡ መደመጣቸው የሚታወቅ ነው። ሾርት ሚሞሪያም ህዝብ ከሚለው ዝነኛ ስድብ ጀምሮም ማህበረሰቡን በጉንዳን የመሰሉበት፣ አርሶ አደሩን ጭቅጫቃ ሲሉ የፈረጁበት፣ የሚደክምለትን የማያውቅ በማለት የገለጹባቸው አጋጣሚዎችም ከብዙዎቹ ጥቂቶቹ ናቸው። ዛሬ ወደ አርባ ምንጭ ባደረጉት ጉዞም የአርባ ምንጭ ዩኒቨርሲቲ የማስተማሪያና ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታልን መርቀውታል። የረባ ዜጎችን የሚጠቅም ፕሮጀክትን በመስራትና በማስመረቅ የማይታወቁት የብልጽግናው ፕሬዝዳንት ከዚህ ቀደም መናፈሻና ፓርኮችን ሲመርቁም ነው የሚታወሱት። ዛሬ ያስመረቁት የአርባ ምንጭ ስፔሻላይዝድ ሆስፒታልም የእሳቸው ፕሮጀክት አይደለም። ፕሮጀክቱ በአቶ ኃይለማርያም ደሳለኝ የስልጣን ዘመን መጋቢት 29/2007 ዓ.ም በያኔው የትምህርት ሚኒስትር አቶ ሽፈራው ሽጉጤ የመሰረት ድንጋይ ተቀምጦለት ሲገነባ የቆየም ነው። ጦሩ የኢትዮጵያን ድንበር መልሶ ተቆጣጠረም። ይህን ተከትሎም በርካታ ኢትዮጵያውያንና ኤርትራውያን እየታፈሱ ናቸው። የሱዳን የጸጥታ ኃይሎች በተለይም በምስራቅ የአገሪቱ ክፍል ባለፉት ሁለት ሳምንታት ጅምላ እስራትና ፈሳዎችን እያከናወኑ ናቸው። የኢትዮጵያ ስደተኞች ጭምር እየታሰሩ የሚገኙት ደግሞ እንደ ሲናር፣ ብሉናይልና ገዳሪፍ ባሉ ኢትዮጵያን በሚያዋስኑ የድንበር ግዛቶች ነው። ከቀናት በፊት እንኳን የሱዳን አንቂዎችን ጨምሮ በገዳሪፍ ግዛት 117 ሰዎች መታሰራቸው መገለጹ የሚታወቅ ነው። እነዚህን ሰዎች የሱዳን የጸጥታ አካላት ያሰሯቸው ደግሞ በጀዚራ ግዛት የተደረገውን ጦርነት ሽሽት የተፈናቀሉ ዜጎችን እየረዱ በሚገኙበት ወቅት ነው። በዳርፉር አካባቢ የተፈናቀለ የትኛውም ሰው ደግሞ የመታሰር እድሉ የሰፋ ነው ተብሏል። የሐሚቲው ፈጥኖ ደራሽ ኃይል ዳርፉርን የተቆጣጠረ መሆኑን ተከትሎም ከዛ አካባቢ እንደ ገዳሪፍ ወዳሉ ስፍራዎች የሚያመሩ ሰዎችም እንደ ሰርጎ ገብ ይታያሉ። 13 ኢትዮጵያን ስደተኞች ከቀናት በፊት ከአልቦታናህ የስደተኞች መጠለያ ጣቢያ ተነስተው ወደ ኢትዮጵያ ግዛት ለመመለስ ሲሞክሩ ከሳል አቅራቢያ መታሰራቸውም ተነግሯል። ከነዚህ ውስጥ የሱዳን የመገናኛ ብዙሃን 7 ሴቶችን በመለጠፍ አልሞ ተቋሾች ናቸው፣ ለሐሚቲ የፈጥኖ ድራሽ ኃይል ይሰራሉ በማለት ዘገባ አሰራጭተውባቸው ነበር። ፈጥኖ ድራሽ ኃይሉ ሲንጃን ባለፈው ሳምንት መቆጣጠሩን ተከትሎም በዙሪያው በርካታ ኢትዮጵያውያንና ኤርትራውያን ስደተኞች ታስሯል። የሐሚቲ ጦር ከሰሞኑ ወደ ኢትዮጵያ ድንበር ባደረገው መስፋፋት ከተቆጣጠራቸው ስፍራዎች ውስጥ ከህዳሴው ግድብ በቅርብ ርቀት ላይ የምትገኘው ዲንደር ማንዷ ነበረች። እንዲያም ሆኖ የአልቡርሃን ጦር ይህንን ስፍራ መልሶ ትናንት ተቆጣጥሮታል። መልሶ በሚይዛቸው አካባቢዎች ደግሞ ለፈጥኖ ድራሹ መስፋፋት አስተዋጽኦ አድርጋቸዋል ያላቸውን በተለይም ስደተኞች ላይ ኢላማ ያደረገ ስርዓትን ፈጽሟል የሚል ነው የሱዳን ምንጮች መረጃ። ከቀናት በፊት አቶ ጌታቸው ረዳ ጦርነቱ እየተቃረበ ነው፣ ስደተኞችም ከፍተኛ ችግር ውስጥ ናቸው፣ የፌደራል መንግስቱም ይሁን ዓለም አቀፍ ተቋማት መፍትሄ ስጡት የሚል ጥሪን አቀርበው ነበር። በትግራዩ ጦርነት ወቅት ወደ ሱዳን የተሰደዱ ኢትዮጵያውያን መመለስ ለኛ እንደ ቁርስ ናት፣ በአንድ ሳምንት እንጨርሰዋለን ያለው ብልጽግና ከሶስት ዓመታት በኋላም ዜጎቹን ይታደግ ዘንድ እየተጠየቀም ነው። በዛች ሀገር ጦርነት አደጋ ላይ የወደቁ 60 ሺህ ገደማ የሚገመቱና በሱዳን ተንደባና ኡምራ ኩባ በተባሉ መጠለያዎች የሚገኙ የትግራዩን ጦርነት መቀስቀስ ተከትሎ የተሰደዱ ኢትዮጵያውያን የኢትዮጵያ መንግስትና ዓለም አቀፍ ተቋማት እንዲደርሱላቸው እየተማጸኑም ይገኛሉ። በሱዳን ኡምራ ኩባና ተንደባ የተባሉ የስደተኞች መጠለያ ጣቢያዎች ያሉ ኢትዮጵያውያን እርዳታ ለጋሾች ጨምሮ የተለያዩ ተቋማት እንደዚሁም የሱዳን ዜጎች አካባቢውን ለቀው እየወጡ ቢሆንም እኛ ግን የሚደርስልን የለም ይላሉ። ጦርነቱ ወደ እኛ እየተቃረበ ነው። ከዚህ ያሉ የሱዳን ተወላጅና የሱዳን ዜጋ የሆኑ ሰዎች መኪናቸውን አስነስተው እቃቸው፣ ንብረታቸው፣ ቤተሰባቸው ይዘው እየሸሹ ነው ያሉ። እኛ በሌላ የምንሄድበት አቅም የለንም፣ ቦታ አናውቅም።
መሀል ላይ ቁጭ ያለ ነው። በሽተኛ የሆነ ሴቶች፣ ህጻናት በብዛት ምስኪን የሆነ ሰው ይዛበታል። ሌላ ሀገሮች ዜጎቻቸውን እየተከታተሉ ነው። ስለዚህ የኢትዮጵያ መንግስት ከእንደዚህ ያለ ሁኔታ ሲፈጠር ሆኖ ዜጎቹን የማዳን ሁኔታ ግዴታም አለበት። የሱዳኑ ጦርነት ሀገሪቱን ለሁለት ከፍሎ በሁለት ኃይሎች መካከል እየተደረገም ሺዎችን ገድሎ ሚሊዮኖችን ደግሞ ለስደት ዳርጓል። አሜሪካ በድጋሜ መልእክተኛ ወደ ኢትዮጵያ እንደሚሄዱ አሳወቀች። ከቀናት በፊት በህዋትና ብልጽግና ስብሰባ ላይ የጆ ባይደን መልእክተኛ እንደሚሳተፉ መዘገባችን ይታወሳል። በሚቀጥለው ሳምንት የፕሪቶሪያውን የሰላም ስምምነት አተገባበር በተመለከተ የሚከታተለው የአፍሪካ ህብረት ከፍተኛ ፓናል ብልጽግናና ህዋትን በአካል ሊያገናኝ እንደሆነ ምንጮችን ዋቢ አድርገን መዘገባችን የሚዘነጋ አይደለም። በስብሰባው ላይ የአሜሪካው ዲፕሎማት ማይክ ሃመርም እንደሚሳተፉ እንዲሁ አሁን የውጭ ጉዳይ መስሪያ ቤቱ ይህንን አረጋግጧል። አምባሳደር ማይክ ሃመር በኢትዮጵያ በሚያደርጉት ቆይታም የኢትዮጵያ ፌደራል መንግስትና የትግራይ ኃይሎች የግጭት ማቆም ስምምነቱን ተግባራዊነት በሚገመግሙም የአፍሪካ ህብረት ሁለተኛው ስብሰባ ላይ እንደሚሳተፉ የአሜሪካ የውጭ ጉዳይ መስሪያ ቤት በድረገጹ ባስነበበው መግለጫ ላይ አሳውቋል። መስሪያ ቤቱ በመግለጫው የኢትዮጵያ መንግስትና የትግራይ ጊዜያዊ ክልላዊ አስተዳደር ዘላቂ ሰላም እንዲሰፍን ለማድረግ አሜሪካ ቁርጠኛ ነች ይላል። ይህ ድጋፍ ውጤታማ ትጥቅ የማስፈታት የቀድሞ ታጋዮችን መልሶ የማቋቋም ፕሮግራም የተፈናቀሉ ዜጎች በስርዓትና በሰላም እንዲመለሱና የሽግግር ፍትህና ተጠያቂነትን ለማስፈን እገዛን ያጠቃልላል ብሏል። መጋቢት ወር ላይ የተካሄደው የመጀመሪያው ስትራቴጂካዊ ግምገማን በዋነኛነት መሰረት አድርጎ የሚደረገው ስብሰባም የስምምነቱ ወሳኝ በሆኑ ጉዳዮች ማለትም የሰብአዊ ረድኤት፣ የትጥቅ መፍታት፣ ታጣቂዎችን መበተንና ከህብረተሰቡ ጋር እንዲቀላቀሉ ማድረግ እንደዚሁም የተፈናቀሉ ዜጎች በፍጥነት ወደ የቤታቸው እንዲመለሱ ማድረጉን ስራ የማቀላጠፍ ተግባር ላይ ትኩረቱን ያደርጋል ተብሏል። ማይክ ሃመር በጉብኝታቸው በአማራና ኦሮሚያ ክልሎች ጦርነቶችን ለመፍታት በሚደረገው ጥረት ላይም ይወያያሉ ተብሎ ይጠበቃል። በአፍሪካ ቀንድ የአሜሪካው ልዩ መልእክተኛ አምባሳደር ማይክ ሃመር ከኢትዮጵያ በተጨማሪም ወደ ጅቡቲ እንደሚያቀኑ መስሪያ ቤቱ ባወጣው መግለጫ ላይ ተመላክቷል። ከ5000 በላይ የማይጸብሪና ጸለምት ተፈናቃዮች ወደ ቀያቸው መመለሳቸው ተነገረም። ትናንት በተደረገው ሶስተኛው ዙር ተፈናቃዮችን ወደ ቀያቸው የማቋቋስ ተግባርም ከማይጸብሪ ከተማና በጸለምት ወረዳ የሚገኙ 3 አብያዎች የተፈናቀሉ 5000 የሚጠጉ የአካባቢው ነዋሪዎች ወደ ቀያቸው መመለሳቸው ታውቋል። በመጀመሪያው ዙር ተፈናቃዮች ወደ ቀያቸው የማቋቋስ ተግባር 1500 የሚጠጉ የአካባቢው ነዋሪዎች መመለሳቸው ይታወሳል። በተመሳሳይ በሁለተኛው ዙር ተፈናቃዮችን የማቋቋስ ተግባርም ከሶስት ቀናት መቆላላት በኋላም ወደ 2200 የሚጠጉ የጸለምት ወረዳ ተፈናቃዮች ወደ ቀያቸው መመለሳቸው ታውቋል። በመጀመሪያው ዙር የጸለምት ወረዳ ተፈናቃዮች ወደ ቀያቸው በተመለሱበት ወቅት ከትግራይ በኩል ተፈናቃዮችን ወደ ቀያቸው ለማስመለስ በተዋቀረው ኮሚቴ የማጓጓዣ ጉዳዮች አስተባባሪ እንደሚናገሩት ከሆነም በጸለምት ወረዳም ከ8500 እስከ 10000 የሚደርሱ ተፈናቃዮች ይመለሳሉ ተብሎ ይጠበቃል። ከሰሜን ምዕራብ ትግራይ የተፈናቀሉ ዜጎች ቁጥር ከፍተኛ ነው የሚሉት እኒህ ሰው እስከ 80000 ሊደርስ እንደሚችልም አመልክቷል። ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት በፓርላማ ባደረጉት ንግግራቸው የመለሱ ማቋቋምና ተፈናቃዮችን የማስመለስ ተግባሩ በፍጥነት መጠናቀቅ አለበት ሲሉም ተደምጦ ነበር። የኬንያው ፕሬዝደንት ዊሊያም ሩቶ ከሀገሪቱ ወጣቶች ጋር በማህበራዊ ሚዲያ ተወያዩም። ያዘጋጁትን የፋይናንስ ህግ ውድቅ እንዲያደርጉ ያስገደዳቸው የወጣቶች ተቃውሞ የተደራጀበት የማህበራዊ ሚዲያ መድረክ ላይ ለውይይት በመቅረብም ታሪክ ሰርቷል። ፕሬዚደንት ዊሊያም ሩቶ ትናንት ከሰዓት በኋላ በቀድሞ ትዊተር በአሁኑ ኤክስ ላይ በመቅረብ ከህዝቡ የሚቀርቡላቸውን ጥያቄዎች ለመመለስና ማብራሪያ ለመስጠት ዝግጁ መሆናቸው ያልተጠበቀ በመሆኑም ኬንያ ውስጥ ከፍተኛ ትኩረትን ማግኝቶ ነበር። ከተቃዋሚዎቻቸው ጋር በማህበራዊ ሚዲያ ላይ በተካሄደው ውይይት የተፋጠጡት ፕሬዚደንቱም ቀጥተኛና መሸፋፈን ያልታየባቸው ጠንካራ ጥያቄዎችም ቀርበውላቸዋል። በመድረኩ ላይ የመናገር እድል ያገኙት ተሳታፊዎች ፕሬዚደንት ሩቶና መንግስታቸው እስካሁን ያስመዘገቡትና ባህሪያቸውን በተመለከተም አንስተው አብጠልጥለዋቸዋል። በጽህፈት ቤታቸው የማህበራዊ ሚዲያ ገጽ አስተናጋጅነት ሊካሄድ የነበረው ውይይት በገጠመው እክል ምክንያት ከፕሬዚደንቱ ተቃዋሚዎች አንዱ በሆነው ኦሳማ ኦቴሮ ገጽ በኩል ነበር የተካሄደው። የማህበራዊ መድረክ ውይይቱ መሪ ኦቴሮን በርካታ ተቃዋሚዎች በፖሊስ በጭካኔ መገደላቸውን ለማመላከት በሽብርተኛ ሀገር ውስጥ ነው እንዲህ ያለ ነው በማለት ያቀረበው ጥያቄ የውይይቱን መልክ የቀየረ ነበር። በተቃውሞ ሰልፎቹ ላይ በመቶዎች የሚቆጠሩ ሰዎች መሞታቸውን
በመግለጽ የመንግስትን ይፋዊ የማቾችን ቁጥር ጥያቄ ውስጥ ከቶት ነበር። ነገር ግን ፕሬዝዳንት ሩቶ ተገድሏል የተባሉትና አስከሬናቸው የተደበቀባቸው ቤተሰቦች እንዲያቀርብ ተናጋሪውን ጠይቀውታል። በቀድሞ የትዊተር ስፔስ ላይ ፕሬዝዳንቱ በተገኙበት ግልጽ ውይይት መድረክ ላይም ከ150 ሺህ በላይ ሰዎች ታድመው ነበር። አንዳንዶቹ ሩቶን ውሸታምና ሀዘኔታ የሌላቸው በሚል ቢከሷቸውም እሳቸው ደግሞ ጠንካራ ምላሾችን ሲሰጡ ነው የተደመጡት። አንድ የካሜራ ባለሙያም የመረጥናችሁ ሰዎች እንደመሆናችን መጠን ስለኛ ግዳላችሁ ወይ በማለት ፕሬዝዳንቱን ወቅሶም ከፓርላማው ውጪ ሰው በጥይት ሲገደል አይቻለው ሲል ተናግሯል። ሌላኛው ተሳታፊ ደግሞ ከዩኒቨርሲቲ ተመርቆ ስራ አጥ የሆነው ማርቪን ማቦንጋ ደግሞ በካቢኔቶች ውስጥ ብቃት የሌላቸው በርካታ ባለስልጣናት አሉ ሲል ለፕሬዝዳንቱ ተናግሯል። የውይይቱ መሪ ጉዳዩን ባለፈው ሳምንት ወደ ሞቱት ሰዎች በመመለስ ፕሬዝዳንቱ የተገደሉትን ወይንም የተጎዱትን ሰዎች ቤተሰቦች ለማነጋገር ሞክሯል ወይ ሲል ጠይቋል። ፕሬዝዳንት ዊሊያም ሩቶም ከናይሮቢ ከተማ ወጣ ብሎ በተነሳው ህዝባዊ ተቃውሞ ወቅት በጥይት የተገደለውን የ12 ዓመት ህፃን እናት ማነጋገራቸውን በመግለጽ ምላሽ ሰጥቷል። የማህበራዊ የሚዲያ የትስስር መድረኮች በኬንያ ውስጥ የሚካሄደውን የውይይት ገጽታንም ቀይረውታል። እናም ዜጎች በሀገሪቱ ባለስልጣናት ጋር በማቀራረብ ብዙ ቁጥጥር ያልተደረገበት መድረክ በማዘጋጀት ከበድ ያሉ ጥያቄዎችን እንዲጠይቁ ማድረጉ ታሪካዊ ክስተትም ሆኗል። ከዚህ በፊት አንድ ፕሬዝዳንት ይህንን ያክል በይፋ ወጥቶ ራሱን በማጋለጥ ከህዝቡ በቀጥታ ለሚቀርቡለት ጥያቄ ምላሽ የሰጠበት ጊዜም አልተስተዋለም። ፕሬዝዳንት ሩቶም ትናንት በሙስና ወንጀል የተጠረጠሩ ባለስልጣናትን በሙሉ ለማባረር ቃል ገብተውም አንዳንድ ባለስልጣኖቻቸው አጸያፊ ድርጊቶችን እንደሚያሳዩ እስማማለሁ፣ እናም ራሳቸውን እንዴት እንደሚያስተካክሉ እኔም ጉዳዩን በግሌ አንስቼላቸዋለሁ ብለዋል። ከዚህ የበለጠም አደርጋለሁ ሲሉም ቃል ገብተዋል። ኬንያውያን ወጣቶች ለፕሬዝዳንቱ ከሚያቀርቧቸው ጥያቄዎች መካከል ለምን ስልጣኑን አይለቁም የሚለውም ይገኝበታል። እንዲህ ያሉ ጥያቄዎችን ኢትዮጵያ ውስጥ ማቅረብ የሚኖረው አንድምታ ግን በርካቶች የሚያውቁት ነው። የቀድሞ ፕሬዝዳንት ኡሁሩ ኬንያታም የኬንያ የበየነ መረብ ሰራዊት እየተባለ ከሚጠራው ቡድን የሚቀርብባቸውን ትችት ተከትሎ የትዊተር አካውንታቸውን ከስራ ውጭ ማድረጋቸው ይታወሳል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይመስሉ ነበር። መልካም ጊዜ ነው።